كود مسرق ياتاغنو تجاغنو اربنيا ومر سمتر بموت تليوت بزاريولت مجابيت سدستكن اصرات انت لاس سدستامت مرات نبر بامستامتو يات عليان وررا بجاغنات بموغاتاشو لات عليان كبد رسمتاتم هونو باتو نبر يات عليان تور هايلو يات انا كاراسيمتا بغربول جوبيو تورنات بات يتامتو كاكوسل وهالا بزاريولت موتوال يلتون كاتاريك كينتاشنو مولجيتا بلاي ازاغاش توتال فاشيست إيطاليا ورر وقت لإيطوبيا لوالاوي نت كتغاد دلونا دماك إيجاقن نت تاريكا سفر واربنوش مكاكل عندي هونوت دجاز ماج ومر سمتر يوتاچو يالفو كسوازت انيامت بفيت بزاري والت نبر دجاز ماج ومر سمتر يتول لدوت وغادينوست كالكايو بتبالبوتا بشي سمت متو سباند عمت امرتنو دمياتشو كف كالبو هالام يهلبور استداداري بمهون اغل قلوال بعدوها تورنت شنفتن تاكنانبو يتملسو يتاليان تور يبقى المركزون يزو كاربا متات بوهالا تملسا وقتو قداما يوهالا سلاسي هاگاريتون يمي استراد درو بتجيزي نبر إيطاليا إيطوبيا لما ورر فغلوالا كابابي دنبر بمتاس سب جارج بزي وقت دجاز ماج عمر سمتر بمسراكو يتوبيا كفل كدجاز ماج عفور كول دساميات كار كتاليان غار لما بواقات تسلفو بجغننت بمواقاتم بفاشيست وطادروشنا بكترانيا بانداوش لي كباد قداتن مادرس چلوال ووقتوم يهيطاليا منغست عمر سمتر تلالفو يسات اينسيل بتدقاقامي طياقي اقربون دنبر تاريكي اسردال تاليانن قمسكل سياسا يونبروت دجاز ماج عمر سمتر بإلبور، بسلابو، بقراهينا، بليلوچ ماكابابيوچ كتلات طور غار تواكتو دل تاكناش توال بوهالام يتلات طور يتنك كرسيمتا بغر لغو بيو طورنت ومر سمتر بتلات سدست يتمتو بمكسولاتشو بطورنت لمساتف كم مايشلو بدرجالي درسو بوقتو بوچ اغرنا باغر است اكمنا ماغن يبيشلوم ماغه جنبال مشالاتشو مقابي سدسكن شيزت امتو سلاسا سدست امت امرت مالتم كسبازت انيامت بفيت كزي عالم بموت تيتوال سراتك ابراتشوم حرر كتاماوس بميگن يابدو مسجد بمولو وتادراي سرات تفت سموال የተከበራችሁ ተመልካቾቻችን ከሀገሬ ዜና ጋር ስለሆናችሁ እጅግ አድርገን አመሰግናለን። አሁን እናልፈው ወደ አጫጭር ዜናዎች ነው። ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋድ ላይ በጠቅላይ ሚኒስትር ጽፈት ቤት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ጄ ብሊንከንን ተቀብለው አነጋግረዋል። ውይይታቸውም በተለያዩ የሀገር ውስጥ ቀጠናይና የሁለትዮሽ ጉዳይ ላይ ያተኮረ እንደነበር ተገልጿል። በኢትዮጵያና በዩናይትድ ስቴትስ መካከል ያለው ግንኙነት ወደላቀ ደረጃ ለማድረስ መስማማታቸው ተነግሯል። ኢትዮጵያ በሰላም ስምምነቱ ላይ ያስመዘገበች ያለችው ስኬት ተቀባይነት ማግኘቱን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በኢኮኖሚው በልማት ጥረቶች በተለይም በግብርናና በቀጠናዊ መረጋጋት ላይ ያሉ ጉዳዮችንም ትኩረት ተሰጥቶባቸዋል ተብሏል። ኢትዮጵያን አንድነት በማጥፋት ዜጎች ወደ እርስ በርስ ግጭት እንዲያመሩ የሚገፋፉ ንግግሮችን የሚያደርጉ የመንግስት ባለስልጣናት ከድርጊታቸው እንዲታቀቡ የፖለቲካ ፓርቲዎች አሳሰቡ። አብን እናት ፓርቲ መኢአድና ኢሃፓ ፓርቲዎች ከሰሞኑን በየፊናቸው ባወጣቸው መግለጫዎች ዜጎች ከቦታ ቦታ ተንቀሳቅሶ የመስራት አልፎም በመረጡት ቦታ የመኖር መብት በህገ መንግስቱ የተሰጣቸው ቢሆንም አንዳንድ ባለስልጣናት ይህንን ወደ ጎን ትተው እንቅስቃሴዎቻቸውን ከመገደብ አልፈው በህዝቦች መካከል እልቂትን የሚቀሰቅሱ ንግግሮችን ያደረጉ ይገኛሉ ብሏል። በተለይም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በትላንትናው ዕለት ለአዲስ አበባ ከተማ አስተዳደር ምክር ቤት ባቀረቡት ሪፖርት ካንዳንድ ክልሎች የሚደረገው ከፍተኛ ፍልሰት መንግስትን በመጣል ኃይል ስልጣን ለመቆጣጠር ያለመ ነው ሲሉ ሪፖርት ማቅረባቸውን አደገኛ እልቂት ቅስቀሳ መልእክት ነው ብለውታል ፓርቲዎቹ። በመሆኑም የመንግስት ባለስልጣናት እንደዚህ አይነት መልእክቶችን ከማስተላለፍ እንዲቆጠቡም ጠይቀዋል።
بافريكا غزوفو أيير منغدي هونو يتوبي أيير منغد كامقابي تاسراس الدس جمرو ودى ماليجيا وانا كتما كوالا لامپور يبرارا غلغلوتون داقم اندامي جمر أستاوغا أيير منغدو داقم يبرارا غلغلوت مجمرو بكوالا لامپورنا كاسل سابلي يأفريكا مدارة شوش مكاكل مجتونا سماماً يا غزو أماراتوشن يكفتال سيلو يا إتيوبيا أيير منغد وانا سراس بزامي أتو مسفن تاسو تاناك روال أيير منغدو ودى هلت شي أرات تامتمرت يكرتا ودى ماليجيا بسامن سوستي برارا جمرو نبر يهوننجي كا هلت شي أسرا سوست تامتمرت جمرو يه برارا تاقوارتو قويتوال በምግብ እጥረት የተጎዱ እናቶችና ታዳጊ ልጃገረዶች ቁጥር ያሻቀበ መሆኑን ዩኒሴፍ አስታወቀ። ኢትዮጵያ፣ ሶማሊያና ኬንያን ጨምሮ በዓለም አቀፍ የምግብና የተመጣጠነ ምግብ ቀውስ ከክፉኛ የተጎዱ ሀገራት ቁጥር 12 ደርሷል ተብሏል። ሀገሮቹ ባለፉት 4 ዓመታት ባጋጠመ ከባድ የምግብ እጥረት የተጎዱ ነፍሰ ጡርና የሚያጠቡ ሴቶች እንዲሁም ታዳጊዎች ቁጥር ማሻቀቡ ተገልጿል። የሩሲያና የዩክሬን ጦርነት የተራዘመው ድርቅ ከፍተኛ ለሆነ የምግብ እጥረት ማጋጠም ምክንያት መሆኑን ተጠቅሷል። በሴኔጋል የፖለቲካ ተቃዋሚው ኡስማን ሳንኮ 5000 ደጋፊዎች በዋና ከተማዋ ዳካር የሶስት ቀናት ተቃውሞ ለማሰማት ተሰባስበዋል። ተቃዋሚዎቹ ፕሬዝዳንት ማኪሳል ለሶስተኛ ዙር የምርጫ እጩ ሆነው መቅረባቸውን በመቃወም ድምጻቸውን ለማሰማት ነው የተሰባሰቡት። ተቃዋሚዎቹ ሀገሪቱን ለሁለት የምርጫ አመታት የመሩት ማኪሳል በ2024ቱ ቀጣይ የሀገሪቱ ምርጫ ለሶስተኛ ጊዜ መቅረባቸው ህገ መንግስታዊ አይደለም እያሉ ይገኛሉ። ሀገሪ ዜና ሁንም እንደቀጠለ ነው ከኛ ጋር ስለሆናችሁ በድጋሚ እጅግ አድርገን እናመሰግናለን። በአለማችን አዳዲስ የሀገራት መመስረት ጉዳይ እንግዳ ነገር ባይሆንም ከህንድ ተነጥዬ ሉዓላዊ ሀገር ሆኛለሁ ያለችውና የተባበሩት መንግስታት ድርጅት እውቅና ስለጠየቀችው ሀገር ናርዶስ ታምራት ያዘጋጀችውን ብሩክታይት አስራት ታቀርባለች። Many people asked me, Swamiji, why did you leave such a huge empire you built in India? በሀገረ ህንድ በወንጀል ተጠርጥሮ የሚፈለገውና ራሱን አምላክ ብሎ በሚጠራው ኒቲያናንዳ ፓራማሺቫም የተመሰረተች ዩናይትድ ካይላስ ስቴትስ ለህንዶች የመጀመሪያዋ ሉዓላዊ ግዛት ተብላ መጠራት ጀምራለች። እንደ አውሮፓውያን አቆጣጠር በ2019 ኒቲያናንዳ ካይላስን እንደ ሀገር መመስረቷን ሲያስተዋውቅ በኢኳዶር የባህር ዳርቻ የምትገኝ ደሴት እንደዋና መስሪያ ቤት እንደተጠቀመ ተናግሯል። አወዛጋቢዋ ይቺ ሀገር ባለፉት 4 ዓመታት ውስጥ ምንም አይነት ህዝባዊ መግለጫዎችን አላቀረበችም። ነገር ግን ይቺው ራሷን ሉዓላዊቷ ሀገር ብላ የምትጠራው ዩናይትድ ካይላስ ስቴትስ ፍላጎቷ እያደገ በመምጣቱ በዚህ ዓመት በተባበሩት መንግስታት ስብሰባዎች ላይ ተወካይ መላኳ አነጋጋሪ ጉዳይ ሆኗል። ዩናይትድ ካይላስ ስቴትስ መስራቹና የሂንዱዝም እምነት የበላይ ሊቃነ ጳጳስ በመባል የሚጠራው ኒቲያናንዳ እጅጉን የተወሳሰበ ታሪክ ያለው ሰው ነው። አንዲት ሴት ደቀ መዝሙር ደፍረህኛል ብላ በ2010 በትከሰውም ለአጭር ጊዜ ተይዞ በዋስ ተለቋል። በኋላ በህንድ ጉጃራት ውስጥ ህፃናትን በማፈንና በመድፈር ተከሶ በፍርድ ቤት እየተፈለገ ያለ ግለሰብ ነው። ከዚህ የፍርድ ሂደት ለመሸሽ ሲል አዲስ ሀገር የመመስረት ሐሳብ እንደፈጠረም ይነገራል። ራሱንም እንደ አምላክ ቆጥሮ ብዙ ተከታዮችን አፍርቷል። ምንም እንኳን አምላክ እያለ የሚጠራው ፓራማሺቫም በአደባባይ ባይታይም የስብከቱ ቪዲዮዎች በየጊዜው በብዙ የማህበራዊ ሚዲያ ቻናሎች ላይ ይለቀቃሉ። እና ተከታዮቹ ካይላሳን የሁለት ቢሊዮን ሂንዶች ሉዓላዊ ግዛት ነው የሚለውን ሐሳብ ሲያራምዱ ተስተውለዋል። እነዚሁ ተከታዮች ዩናይትድ ካይላሳ ስቴትስ የስደት ሰለባ ለሆኑት የሂንዱ እምነት ተከታዮች ሀገር ናትም በማለት ላይ ናቸው። የተባበሩት መንግስታት ስብሰባዎች ላይ ራሷን የዩናይትድ ስቴትስ የካይላሳ ቋሚ አምባሳደር ብላ ያስተዋወቀችው አንዲት ሴት የሀገሯ ተወላጆች መብቶችና ዘላቂ ልማት እንዲረጋገጥ መጠየቋም ብዙዎችን አስገርሟል።
በዚህ አመት ጥር ወር ላይ የዩናይትድ ካይላሳ ስቴትስ በዩናይትድ ስቴትስ ኦፍ አሜሪካ በይፋ አውቅና ማግኘቷም ሌላው አነጋጋሪ ጉዳይ ነው። የተባበሩት መንግስታት ድርጅት ራስዋን እንደ ሀገር የምትቆጥረውን ዩናይትድ ካይላስ ስቴትስ አስመልክቶ ባወጣው መረጃ በስብሰባዎች ላይ ማንም ሰው ሊሳተፍ ይችላል። ነገር ግን ዩናይትድ ካይላስ ስቴትስን ሀገር ሊያስብላት የሚያስችሉ ነገሮች የሏትም። በተለይም የራስዋ ካርታ የሌላት በመሆኑና በወንጀል የተጠረጠረ ሰው ሀገር መስርቻለሁ ማለቱ ተቀባይነት እንዳይኖራት አድርጓል ብሏል። ታዲያ ይቺን ሀገር መስርቻታለሁ አምላክም ነኝ ብሎ በርካታ ተከታዮችን ያፈራው የወንጀል ተጠርጣሪው ኒቲያናንዳ ፓራማሺቫም ከእስር ለማምለጥ የዘየደው መላ ነው የሚሉ አካላትም አልታጡም።